سلام اندیت ناچو ودیا چانالی بیت سبوچ اندام من کرما چوال اندتلم مدو زهری ماند آدیس نگر ایجلا چو مت چلونی مالتنو یه سوشال میدیا پاسورد لطا فابا چو اند عریف مفتی ایجلا چو مت چلونی مالتنو یه فیسبوک یه گوگل یه انستگرام یه تویتر یه تیلیگرام یه ایتینیوم یه سوشال میدیا پاسورد لطا فابا چو امیگرم مفتی نو مالتنو ከዛ ፊት ግን ለቻናሌ አዲስ ሆናችሁት ሰብስክራይብ በማድረግ ቀጣይ መለቃቸውን ቪዲዮዎች መከታተል ትችላላችሁ ማለት ነው። እሺ ወደዛውን ገባለን። በመጀመሪያ ሴቲንግ ውስጥ እንሄዳለን። ከዛ ጎግል የሚለውን እንፈልጋለን። ይሄው እንደምትመለከቱት ጎግል የሚለውን አገኘን። ክሊክ እናደርጋለን። ከዛ ማኔጅ ዩር ጎግል አካውንት የሚለውን ክሊክ እናደርጋለን። ከላይ እንደምትመለከቱት ሆም ፐርሰናል ኢንፎርሜሽን ዳታ ኤንድ ፕራይቬሲ የሚለውን ወደ ጎን እናደርግና ሴኩሪቲ የሚለውን እንጫናለን ማለት ነው። ከዛ ወደ ታች እንሄድና ፓስወርድ ማኔጀር የሚለውን እንፈልጋለን ማለት ነው። ያው እንደምትመለከቱት ፓስወርድ ማናጀሩን አገኘነው። you have 30 passwords saved in your google account ይለኛል። 30 ፓስወርዶች saved ሆነዋል ማለት ነው በgoogle account ላይ። እስኪ ገብተን check እናረጋለን። ይሄው እንደምትመለከቱት password save ያረኩባቸው ዌብሳይቶች social mediaዎችን በሙሉ እዚህ ጋር አስቀምጦልኛል ማለት ነው። የሚገርም ነው የቲክቶክ የቴሌግራም የፔፓል የምን የሁሉንም ከላይ እንደምትመልኩ የኢንስታግራም የፌስቡክ የጎግል ሁሉንም ሴቭ አርጎልኛል ማለት ነው። የሚገርም ነው። እስኪ አንዱን ገብተን ቼክ እናርግ። የሳምሰንግ.com የሚለውን ገብተን ቼክ እናርግ። እሺ ፊንገርፕሪንት ወይም ፓስወርድ እየጠየቀኝ ነው ማለት ነው። የስልኩን ፓስወርድ እየጠየቀኝ ነው ማለት ነው። አስገባለታለሁ። ከዛ እንደምትመለከቱት ያው ከላይ የሳምሰንግ.com ኢሜል የገባውበትን ኢሜልና ፓስወርድ ያስቀምጣል። ፓስወርዱን ለመመልከት እቺ ያይን መልከቷን እንጫናለን ማለት ነው። ይሄው እንደምትመለከቱት ፓስወርዲን አሳይቶኛል ማለት ነው። የሚገርም ነው። እስኪ ሌላም ሄደን እስኪ ቼክ እናርግ። እስኪ የኢንስታግራም አካውንቲን ቼክ እናርግ። ይሄው እንደምትመለከቱት የኢንስታግራም አካውንቲን ፓስወርድ ሴቭድ አርጎ አስቀምጦልኛል ማለት ነው። እቺ ያይን መልከቷን ሰነቀው ያሳየኛል ማለት ነው። ይሄው እንደምትመለከቱት ፓስወርዱን አሳይቶኛል ማለት ነው። የሚገርም ነው። ይሄን ተጠቀሙት። ለጠፋባችሁ ፓስወርድ መፍትሄ ይሄ ነው ማለት ነው። አካውንታችሁን ዲሊት ከመታረጉ አዲስ አካውንት ከመትከፍቱ ይሄ የሚገርም መፍትሄ ነው ማለት ነው። ይሄን ተጠቀሙት። ለዛሬ ያዘጋጀሁት ይሄን ይመስል ነበር። ለቻናሌ አዲስ የሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰላሙን ያብዛላችሁ።